እና ሌሎችም በቅንጅት ባደረጋችሁ ተጋርሎ ይሄ ችግር ተቀርፎ በበርካታው ቦታ የመንግስት መዋቅር ተቋቁሞ ተዋቅሮ ተደራይቶ ወደ ስራ ተገብቶ ከሞላ ጎደል በአብዛኛው የመንግስት ስራ እየተከናወነ ይገኛል። የተጠለባችሁን አደራ በመወጣት ግዳጃችሁን በመወጣት ገንዘብም ሆነ ሌላ ነገር ሳያማልላችሁ በዚህ ደረጃ ላይ ተገኝታችኋልና ለኔ ትልቅ ጀግኖች ትልቅ ታማኞች የተቋሙ አለኝታዎች እናንተ ናችሁና ላመሰግናችሁ ፈልጋለሁ። ይሄን ታሳቢ ማድረግ ስልጣናው ተአሁን ጀምሮ ይከተላል። ስልጣናው በይፋ የተከፈተ መሆኑን አበስራለሁ። መልካም የስልጣና ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ። ለህዝብ የሚያገለግሉ ተቋማትና በተቋማት ውስጥም የመንግስት ፖሊሲና ስትራቴጂ በመንደፍ የህዝብን ሰላምና ደህንነት በመጠበቅ የልማቱ ተጠቃሚ በማድረግ በኩል የሚሰሩ አመራርና ባለሙያዎች ችግር እንዳይደርስባቸው በማድረግ በኩል በርካታ የጸጥታ ተግባራትን አከናውኗል። የአማራ ፖሊስ የቪአይፒና የተቋማት ጥበቃ ዘርፍ ተቋማትን በመጠበቅ የህዝብ ሀብትና ንብረት ከዘረፋ ከውድመትና እንደዚሁም ለህዝብ ለውጥ ቀን ከሌሊት በመትጋት የክልሉን ሰላምና ልማት ለማረጋገጥ የሚተጉ ራስ ፈጻሚና ፈጻሚ አካላትን በማጀብ ተልእኮውን በአግባቡ እያከናወነ ይገኛል። የጥበቃ ባለሙያዎችም ተልእኮቻቸውን በአግባቡ መወጣት እንዲያስችላቸው አጫጭር የስራ ላይ ስልጠና በመስጠት የማጠናከር ስራም እየሰራ ይገኛል። በዛሬው ዝግጅታችንም ወደ እናንተ የምናደርሰው የክልሉን የቪአይፒና ተቋማት ጥበቃ ዘርፍ እያከናወነ የሚገኘውን ተግባር ይሆናል። አብራችሁን ቆዩ። ምን ጠብቀው ትልቅ ተቋም ነው። ትልቅ አመራር ያለበት ነው። በዛሬ ደግሞ የሰውየት ነው የምንጠብቀው እና ያነ ተነሳሽነቱ ዋና ጠንክረ መጠበቅ ያለበ አንደኛ በዲስፕሊን በተሞላ ነው። ያው በተቋሙ በቪአይፒ ጥበቃ ተቋሙን የሆነ ችግር እንዳይደርሱበት እንዲሁም አሉ የሚጠበቁ ሰራተኞቹ ማለት ነው። እነሱን በታማኝነትና እንድጠብቅ ፈቃደኛ ነኝ ማለት ነው። ክልሉ ያመጣበት ፈተና በመቋቋም እኛ ሳንወለድ ሲታገሉ የቆዩ መሪዎች አለ። እኛ ተወልደን ደግሞ አብረናቸው እንኳን አሁን እየታገልን የእነሱን ቃል አክብረን እየታገልን ቆይተናል። አሁን ደግሞ ከአድማ መከላከል ወደ ቪአይፒ ተመልምዬ ስመጣ ያው እኔ የህዝቤን ንብረትና ህዝብን የሚመሩ ሀገርን የሚያገለግሉ መሪ በታማኝነት ለማገልገል ነው። እስካሁንም በታማኝነት ነው የቆየ ነው። እኔና ጓደኞቼ የቆየ ነው መሪዎቼ አሁንም ነገም ዛሬም እኔ ሚኒስቴሬንም ልቤንም ሳልቀይር ለሀገሬ በገባውበት ቃል መሰረት ተቋም ማልጠብቅበትና መሪዎቻችን ማንጠብቅበት መንገድ የለም። ከሌሎች የተደራጁ ኃይሎች የተለየ ተልእኮ ነው ያለው። ይህ ተልእኮ ልዩ የሚያደርገው አንደኛ ታላላቅ የክልሉን ወይም የመንግስት ተቋማትን በቋሚነት መጠበቅ ነው እና ከፍተኛ ባለስልጣናትን በቋሚነት የመጠበቅ የማጀብ እንደዚሁም ጥበቃ የሚያስፈልጋቸው አካላት ሲመጡ ወደ ክልላችን በሚመጡበት ሰዓት የእነሱን ደህንነት የመጠበቅ የከፍተኛ ባለስልጣናትን ብቻም ሳይሆን ቤተሰቦቻቸውን መኖሪያ ሰፈራቸውን የመጠበቅ ኃላፊነት ነው እና ወደ ተለያዩ ቦታ ሲንቀሳቀሱ የማጀብ ስራ ነው የሚሰራው። ከዚያ ባለፈ በክልሉ ታላላቅ ስብሰባዎች ይካሄዳሉ። እነዚህ ስብሰባዎችን በተደራጀ መንገድ የመጠበቅ የስብሰባውን ቦታ ደህንነት የመጠበቅ የፍተሻ አገልግሎት የመስጠት
ስራ ነው የሚሰራው። በዘርፉ የተሰማሩ ተአማራርና ባለሙያዎች ተግባሩን ውጤታማ በማድረግ በተቋማቱ በአገልጋዩና በተገልጋዩ ችግር እንዳይከሰት ጠንክሮ በመስራት በኩል በስነ ምግባርና በታማኝነት በቁርጠኝነት እየሰሩ እንደሚገኙ በማንሳት በሚሰጡ አጫጭር የስራ ላይ ስልጠናዎችን የሚታዩትን ያሰራር ክፍተቶች በማረም ጠንካራ ጎኖችንም በማስቀጠል የተቋሙን ተልዕኮ ለመፈጸም ቁርጠኛ መሆናቸውን ያረጋግጣሉ። ወደፊት የሚያጋጥመን ችግር በቻል ነው ሁኔታ VIP እና ከVIP ጥበቃ ተቋም ላይ ያለን ቁርጠኝነት ለወደፊት ጠንካራን ሰርተን ከዚህ ፊት እንደነበረን አቋም ለወደፊት ለመሄድ ዝግጁ ነን ለማለት ቁርጠኝነት ያስፈልጋል። ሀገር ደሙም ተለወጠው ቁርጠኛ ማሪስ ታገኘ ነው። እንግዲያቱም እኔ ሚኒስተር የለበስኩት እኔ ሊመቼ ሳይሆን እኔ ተከፍቼ ሀገሬ ላስደስት ህዝብ ልጠብቅ ነው አይደለ? ያና አመራር ደሞ ስልጣን አንተ ስልጣን ሲሰጥህ ህዝብ ልታገለግልበት ሀገርን በቁርጠኝነት ልትመራ ነው እንጂ ሌላ ነገር ልትኮፍስበት ወይም ሌላ ነገር አይደለም። የህዝባችን ንብረትና የህዝባችን ተላላቅ መሪዎች ማንጠብቅበት መንገድ የለም። ምክንያቱም ብዙ ነገር በጫካ ሳልፈናል። ከዚህ መተን ደሞ ሁሉም ያንዳንዱ ሲቀያየ ነው ይላ የራሱ ክብር ያቃል። ምክንያቱም በታማኝነት እናገለግላለን ነገም ዛሬ ማለት ነው። በቃ በቁርጠኝነት እኔ እንደራሴ ማለት ነው የመንግስት ወታደር ነኝ። ከዛ ውጭ በቃ የመንግስትን ተልዕኮ ነው የሚፈጽም። የመንግስት ንብረትና አመራሮች የማልጠብቅበት መንገድ የለኝም። ጠብቃለሁ። በቃ በተለይ ክልላችን ከገጠመው ቀውስ አኳያ ብዛት ያለው ሰው ይጠበቃል። በተለይ አመራሩ ከፍተኛ የጸጥታ አመራሩም የፖለቲካ አመራሩም በብዛት የሚጠበቅበት ሁኔታዎች ነው ያሉና እነዚህን ሰዎች ደህንነታቸውን የመጠበቅ በቋሚነት አብዛኛው በቋሚነት የጥበቃ ኃይል ተመድቦለታል። ያ የጥበቃ ኃይል ደግሞ በአግባቡ የተሰጠውን ኃላፊነት እንዲወጣ የመከታተል ከፍተኛ የሚባሉ ኮር አመራሮችም ይጠበቃሉ። እነዚህ በበቂ ትጥቅ ወንጀልን ሊከላከል በሚችል ቁመና ነው ወይ ያሉ የሚለውን እየተከታተሉ በአግባቡ እንዲጠበቁ የማድረግ ስራዎች ይሰራሉ። ያው ብዙ ሀቤቱታዎች ይመጣሉ። የተቋማቶች የተለያየ ነገር አለ። ከዛም ድረስ ማንም ሰው የሚያውቅ ማማም የለም። ፍተሻም እየፈተሽን በአግባቡ መልኩ በአግባቡ ገና ሰውን በስሜት ሳትናገር በአግባቡ ሁሉን ነገር እያደረስን ቢሮ እያሳየን የተለያየ ነገሮችን እያሳየን በጥሩ ሁኔታ እየተገለገሉን ማህበረሰቡ በጥሩ ሁኔታ ነው እንት የሚለው ማንም የሚያቋጨው ማንም በዚህ የሚለው የለም። በጥሩ ሁኔታ ነው ማህበረሰቡ የተገለገለ ዛ ያሉት። ከተቋማት ጥበቃ ስናደርግ ብዙ አይነት ተጋልጋይ ሊመጣ ይችላል። ብዙ አይነት ወደ ተቋሙ የሚመጣ ሰው ይኖራል። ብዙ አይነት ጸባይ ያለው ማለት ነው። ይሄንን እንዳመጣጡ በጸባይ እንዳመጣጡ እየሸኘን ለወደፊት ያለን አላማ አንድ ለማድረግ በቁርጠኝነት እንሰራለን ነው ማለት ነው። ዝሮ ክልላችን ያለው ፈተናው የተለያዩ ቦታዎች አሉ። መታመን ግን ያሸንፋል። እኛ ፖለቲካ አመራር አይደለንም፣ ወታደር ነን፣ ሀገር ጠባቂ ነን። እኛ ሚኒተሪ ለባሽ ህዝብ ባመነው መንግስት የምናገለግል ነን። አሁንም ደግሞ ከአድማ መከላከል ስመጣ እኔ ተቋም ልጠብቅ ትላልቅ አመራሮች ጋር ልሆን ልውል ነው የመጣሁት። መቼም ቢሆን እኔ እስከምሞት ድረስ እኔ ለሀገሬ ማላገልግበት መንገድ የለም፣ በታማኝነት ነው ማገለግል። ከተለያየ ቦታ ለአቤቱታ ለፍትህ ጥየቃ የሚመጡበት ሁኔታዎች ስላሉ እነዚህን ሰዎች በአግባቡ ተቀብሎ ፈትሾ ወደሚፈልጉት አካል እንዲሄድ የማድረግ ስራ ነው የሚሰራው። ከዚያ ውጭ በተቋማችን ዙሪያም ቢሆን የምንጠብቃቸው ተቋማት ታላላቅ ናቸውና በአብዛኛው መስመር ዳር በመሆናቸው ተሽከርካሪ ይበዛል። ያንን የመጠበቅና በዚያ ሰርክል የተወሰነ ወጣ እያሉ የአካባቢውንም ህዝብ የወንጀል መከላከል ስራ የማስራትና ከተማው የጸጥታ ኃይል ጋር ተቀናይቶ የወንጀል መከላከል ስራዎችን የመስራት ስራዎች በጋራ የሚጠበቁ ባህላዊ ስብሰባዎችም ሲኖሩ ተቀናይቶ የመጠበቅ ህዝቡን የማጀብ ስራ ነው የምንሰራው። በዚህ ነው። ይህን ደግሞ በበጀት ዓመቱ በውጤታማነት አጠናቀናል። እኔ ለወደፊቱ ለሀገሬ ሚኒተሪ ስለብስ ግማሽን ከመንግስት ግማሽን ከዛ መሆን ከሆነ እኔ ወታደር አይደለሁም። ሌባ እንኳን ለሀገሩ 9 ወር አድርግዛ ለወለደችው ለእናቱም አይሆንም።
አመራሩ ተረጋግቶ ስራውን እንዲሰራ ለተቀን እየሰራ እና ያለ ነው። ለጥበቃ የመደብናቸው ልጆችም አክቲቭ ነው እንዲሰሩ እየሰሩ ያሉበት ሁኔታ ስላለ አሁን ለደረስንበት እነሱም ስራቸውን በአግባቡ እየተወጡ የተወሰነ ለውጦች ያሉበት ሁኔታ ነው ያለና የኛ መኖር የቪአይፒን ጥበቃ መኖር ለክልሉ ትልቅ ጉልበትም ስለሆነ እነሱም የሚመሰክሩት ሁኔታ ነው። በአግባቡ ስራቸውን ይሰራሉ፣ ስብሰባ ይመራሉ፣ በተለያየ ቦታ ሄደው ተንቀሳቅሰው ህዝብ አግኝተው የሚመጡበት ሁኔታ ነው ያለ። ይሄ ጥበቃ በመኖሩ የሚደረግ ሁኔታ ስላለ ይሄን በታማኝነትም እየሰሩ ያሉበት ሁኔታ ነው ያለ። ጥሩ ላይ ነው ያለ ነው። እኔ ተረዳሁት በዚህ ስብሰባ ላይ በጠንካራ ጎን ያለውን ነገር አባሉ ተቋቁሞ እየሰራ መሆኑን እኔም ጨምሮ ማለት በደካማ ጎን ደግሞ የተረዳሁት ደግሞ የመንግስት ንብረት አሉ እሱን ይዞ የመሄድ በደካማ ጎን እሱን ያየሁት ነገር አለ በስብሰባው ላይ ማለት ነው። ይህንም አሁን ተቋማቶች ላይ በጣም በሰፊው የሚሰራና በሰፊው የመጠበቅ ተልእኮ ይዞ ይሄዳሉና እዚህም ያላቸውን ተነሳሽነት በጥሩ ሁኔታ የሚሰሩና የሚበረታቱ ስለሆኑ አሁንም እነዚህን የመበረታት ስራ በጥሩ ሁኔታ እንደሚሰሩ ነው። ተቋማትን በንቃት እንዲጠብቁ የሚያደርግ ምቹ ሁኔታ ስለሚፈጥር ይሄ ለኛ ትልቅ ነገር ነውና ስልጣናውም በራሱ የሚፈጥረው ጥሩ ነገር ስለሚኖር ለሰልጣኞቹ ጉልበት ይሆናል። የሰነ ምግባር ቪአይፒ እና ተቋም ጥበቃ ምን አይነት መልክ ነው የሚይዝ፣ ምን አይነት ገጽታ ነው፣ ምን አይነት ቁመና ነው የሚኖረው፣ በምን አይነት ዲስፕሊን ነው የሚመራ የሚለውን ነገር ይዘው ስለሚወጡ ለስራቸው ጥሩ ነገር ይፈጥራል። የዚህ ስልጠና አላማ አምራዊም አካላዊም ብቃት ያለው ኃይል በመቅረጽ የቪአይፒ እና ተቋማት ጥበቃን የስራ ዘርፍ ውጤታማ ማድረግ መቻል አለብን። ተግባራችን ለሰላማችን ለተቋማችንና ለህዝባችን በመሆኑ በዘርፉ የተሰማራው የፖሊስ አስፈጻሚና አፈጻሚ አካላት ከተሰጠው ተልእኮ ውጪ መተግበር እንደሌለበት ስልጠናውን የሰጡት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና የሰው ኃይል ልማት አስተዳደር ዘርፍ ኃላፊ ኮማንደር አያልነ ተስፋይና በስልጠናው ላይ ተገኝተው የመክፈቻ ንግግር ያደረጉት የፖሊስ ኮሚሽኑ ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ ረዳት ኮሚሽነር ውበቱ አለ ዘርፉ የተጣለበት ከፍተኛ ኃላፊነት በመሆኑ በታማኝነትና በቁርጠኝነት እንደሚወጡም አረጋግጠዋል። በፖሊስ ኮሚሽን ክንፍ ውስጥ ያለ ማንኛውም የሰው ኃይል በገለልተኝነት ስሜት መስራት አለበት። ገለልተኛ መሆን አለበት። የፈለገው ታምር ይፈጠር፣ አላማ አላማ ነው። የመንግስት ተቀጣሪዎች ነን፣ ወታደሮች ነን ምለናል። አንድ ጊዜ ነው የማልነው፣ ሁለት ጊዜ ሶስት አንምልም። በማልነው ልክ ደግሞ አንዱ ደግሞ ፖሊስ ገለልተኝነቱ ነው ካላማው የፖሊስ መሪዎች ማለት ነው። ስለዚህ አርቀን ማሰብ አለብን። መንግስት ለሚሰጣችሁ ግዳጅ ኃላፊነታችሁን ለመወጣት ነው እዚህ የተገኛችሁና ሰውን ነው የምትጠብቁት። ከፍተኛ ኃላፊነት ያለበትን ከፍተኛ ሀብት የሚመራ ከፍተኛ ፖሊሲና ስትራቴጂ የሚነድፍ ከፍተኛ ህዝብ የሚያስተዳድር መሪ በዛውም ላይ የክልሉ ፖሊሲ ስትራቴጂ የሚነደፍበት በርካታ ሀብት ያለበት ተቋምን ነው የምትጠብቁት። ለሰከንድም ቢሆን መዘናጋት የማይቻልበት ትኩረት ተሰጥቶ ሊሰራ የሚገባው ተቋምን ግለሰቦችን ለመጠበቅ ነው እናንተ የመጣችሁት። ስለዚህ ከባለፈው ደግሞ ለየት ያለ ባህሪ ያለው ለየት ያለ ትኩረት ሊያስፈልገው የሚችለው ትልቅ ኃላፊነትን የሚጠይቅ ስራ ነው የሚጠብቃችሁና ይህን ታሳቢ አድርጋችሁ ትሰራላችሁ ብዬ አስባለሁ። ተቋም ለመገንባት የሚወጣው ሀብትና ጉልበት ቀላል የሚባል ባለመሆኑና አገልግሎቱም ለህዝብና ለሀገር ስለሆነ በተቋም ውስጥ ተግባራቱን የሚያስፈጽሙና የሚፈጽሙ ሰራተኞችን ለጥቃት ተጋላጭ ማድረግ የክልሉን ሰላም ከማደፍረሱን ባሻገር በሰው ህይወት በንብረትና በስነ ልቦና የሚደርሰው ውድቀት ቀላል የሚባል ስላልሆነ ሁሉም አካላት ለዘርፉ ልዩ ትኩረት በመስጠት በጋራ ልንከላከል ይገባል በማለት አመራር እና አባላቱ በሚያስተላልፉት መልእክት እንሰናበት። ሰላም። እኔ ማስተላለፍ ፈልገው አሁን እኛ የምንጠብቃቸውን በሎ ቪአይፒ ጥበቃ የሚያስፈልጋቸው የመንግስት አካላትም በሎ ተቋማት ለኛ በጣም አስፈላጊ ናቸው፣ ለአማራ ህዝብ በተለይ ማለት ነው። እሺ፣ በዚያም ወጣ በዚያም ወረደ ተቋሙ አንድ ነገር ፈነዳ ወይም የሆነ ነገር ተከሰተ ማለት የኛ ኢኮኖሚያችን ወደ ኋላ እያዘቀዘቀ ነው የሚሄደው። ስለዚህ ከዚህ ላይ መደረግ ያለበት መደረግ ያለብንን ነገር መጠየቅ አለብን። በዲፕሎማሲ
መደረግ ያለበት ማለት ነው። አሁን አንደኛውን ተቋም አፈረስ ነው ምናገኘው ጥቅም የለም። መጠየቅ ያለብን ነገር በስነ ስርዓት ጠይቀን መመለስ ካለበት መመለስ፣ ማይመለስ ከሆነ ደግሞ በመነጋገር ማድረግ ያለብን ማድረግ ነው እንጂ አንዱን ተቋም አፈረስ ነው የራሳችን ጥቅም እያፈረስ ነው። ምክንያቱም በየገጠሩም በሎ በየከተማው ተሰብስቦ የተሰራ ግንባታም በሎ ተቋማት ያሉትን እነዚያን ብናፈርሳቸው ወይም የሆነ ነገር ብናደርጋቸው ጉዳቱ የኛ ስለሆነ የሚያመዝነው ምንም ለወደፊት ያለን በማህበረሰቦችም አብረን ተነጋግረን አብረን በመወያየት ለወደፊት ያለን ሰላም ብናመጣ ደስ ይለኛል ብዬ በንቃት በቃ በታማኝነት እንድናገለግል ነው፣ ተቋሙን እንድንጠብቅ ነው። ህዝቡንም እንዲሁም በቃ ከመጥፎ አስተሳሰብ ያላቸውን ሰው በምክር በምን ልጆቻቸውም ሆነ ሌላውን ማህበረሰብ በምክር በቃ በወደ ሰላም መንገድ እንድንሄድ ነው። ይህን ነው መልእክት ማስተላለፈው ለሁሉም። አንደኛ ለሰላም ዋጋ መስጠት አለበት ሁሉም ሰው። እንግዲህ ያለ ሰላም ምንም ሊሆን አይችልም። ሰላም ከሌለ ምንም የለም፣ አታቅድም፣ ተስፋ የለህም፣ ሁሉ ነገር ይጨልማል። እና ህዝቡ ራሱ በራሱ ለሰላም ዋጋ ሰጥቶ መሳተፍ አለበት። ከሰላም ውጭ ሌላ ነገር የለም። እና ሰላሙን ከሚያደፈርስ ነገር ራሱን መቆጠብም ለሰላሙም ካለው የጸጥታ ኃይል ጋር ካለው የክልሉም ሆነ አጠቃላይ ከመከላከያ የሚሆን ከክልሉ የጸጥታ ኃይልም ይሁን ተባብሮ ሰላሙን መመለስ መቻል አለበት። ሰላሙን መመለስ አለበት። ተቋማት በአንዴ አይደለም የሚገነባው። አንዴ ተቋም ለመገንባት ብዙ ጊዜ ነው፣ ብዙ ሀብት ነው የሚፈጅ፣ ብዙ የሰው ጉልበት ነው የሚፈጅ፣ ሰዓት ይፈጃል። ስለዚህ እነዚህን ማውደም በራሱ በጣም ያለመታደላችን ሁኔታ ነው እና ከዚህ ቀደም በጦርነት የወደመው ሳያንሰን አሁን ደግሞ ባለው የክልሉ እንትን ተቋማት እንዳይወድሙ መንከባከብ መቻል አለበት፣ መሳተፍ መቻል አለበት፣ ደህንነቱን ራሱ መጠበቅ አለበት፣ ወንጀል ጠል መሆን አለበት። ለሰላሙ በቃ ምቹ ሁኔታዎችን የሚያመቻች ህብረተሰብ መፈጠር መቻል አለበት። የጸጥታ ኃይሉም በዚህ ልክ ተቀርጾ ህዝቡን የሚይዝ መሆን መቻል አለበት። ከህዝቡ ጋር ከህዝብ የተነጠለ ኃይል ዋጋ የለውም። ሁሉ ነገር በህዝብ ነው የሚሆነውና ህብረተሰቡን እየያዘ ሌሎችን ነገር አጥፊዎቹን እየመከረ ወደ ሰላም እንዲያመጣ የማድረግ ስራ መሰራት መቻል አለበት ብዬ ነው የምመክር። ሌሎችም ቢሆን ከዚህ ውጭ የሆኑ የትም ሊደርስ ስለማይችል ከህዝብ መውጣት የለባቸውም እና ከጥፋት የሚገኝ ነገር የለም። በቃ አሁን ሰላም በመደፍረሱ ብዙ ነገር ነው እያጣ ነው ያለ እያንዳንዱ። እንግዲህ ከዚህ እኳ የምንንቀሳቀስበት እድል የለም በአብዛኛው እያዩ እስከ መቼ የሚለውን ሰው ለምንድን ነው የሚለውን ነገር መገንዘብ አለበት ህዝቡ። ለምንድን ነው ይሄ የሚሆነው የሚለውን መገንዘብ አለበት። ወዴት እየሄድን ነው የሚለውን ህዝቡ ራሱ ማንሳት አለበት። መተባበር መቻል ያለበት መሆኑ ነው የሚሰማኝ። ጥሩ ነገር ስላልሆነ ይሄ ከዚህ የከፋ ነገር ላይ ይህን የታደለ ክልል ነው ያለን። ይህን ክልል ደግሞ ወደ ነበረበት መመለስ መቻል አለብን። በተፈጥሮ ሀብት የታደለ ክልል ነው፣ ሰርቶ የሚሰራ ማህበረሰብ ያለበት ክልል ነው። ስለዚህ ይህንን ደግሞ ራሳችን ማጥፋት የለብንም፣ ራሳችን ማዋረድ የለብንም የሚለውን ነገር ነው እንደ ሀሳብ መሰጥና ተቋማትን መጠበቅ አለበት። በቃ የህዝቡ ነው ተቋማት፣ ተቋማትን መጠበቅ አለበት ህዝቡ፣ ማንም ሊጠብቁ አይገባም። ስለዚህ የጸጥታ ኃይላችን እየደገፈ እየመከረ እያገዘ ሰላሙን ማምጣት መቻል አለበት የሚል ሀሳብ ነው የምሰጠው። የትራፊክ እንቅስቃሴን ለመቆጣጠር ከፖሊስ የተለያዩ ክፍሎች ውስጥ አንዱ የሆነው የትራፊክ ፖሊስ ህግና ደንቦችን ለማስፈጸም ከሌሎች የመንግስት አጋር አካላት ጋር በመሆን የትራፊክ እንቅስቃሴን በመቆጣጠር በኩል ተግባሩን እየተወጣ ይገኛል። በክልላችን የተሳለጠ የትራፊክ እንቅስቃሴ እንዲኖር ለማድረግ ሌት ከቀን ታትሮ በመስራት ላይ የሚገኘው የትራፊክ ፖሊስ ክፍል የተለያዩ ጣውረዶችን በማለፍ የክልሉን የትራፊክ ፍሰት የተሻለ እንዲሆን በመስራት በርካታ የትራፊክ አደጋዎችን ታድጓል፣ እየታደገም ይገኛል። በዛሬው ዝግጅታችንም ወደ እናንተ የምናደርሰው የክልሉንና በባህር ዳር ከተማ በ2016 ዓ.ም የተከናወኑና እየተከናወኑ ያሉ የትራፊክ ተግባራትን ይሆናል። አብራችሁን ቆዩ። To the cinema, he was in Dunkerque.
2016 በጀት አመት እንግዲህ እንደሚታወቀው በክልላችን ውስጥ የተለያየ የጸጥታ ችግር ያለ ቢሆንም በመንገድ ትራፊክ ደህንነት በኩል ህግን ለማስከበር ሰፊ ስራዎችን ሰርተናል። ለምሳሌ የጸጥታ መደፍረሱ ምክንያት ተደርጎ ህገወጥነቶች መበራከቶች ነበሩ። ለምሳሌ ትርፍ መጫን፣ ከታሪፍ በላይ ማስከፈል እና ሌሎችም ለተሳፋሪ ምቹ ያልሆኑ ነገሮችን ህግ የመተላለፍ ሁኔታዎች ነበሩ። እነዚህን ለማስከበር ያው ሰፊ ስራ ሰርተናል። በተለያዩ ዞኖች ተልእኮዎችን እየሰጠን ከሌላው የክልሉ የጸጥታ መዋቅር ጋር ተያይዞ ከእነሱ ጋርም በጋራ በመስራት በሰፊው ህግ የማስከበር ስራ ስንሰራ ከርመናል። በዚህም በአመቱ መጨረሻ ላይ እንዳየ ነው ያው በክልሉ ውስጥ የተፈጸመውን አደጋ አጠቃላይ ገላጭ ነው ብለን ባናስቀምጥም ወንጀል የቀነሰበት ሁኔታ የትራፊክ አደጋ የቀነሰበት ሁኔታ ነው ያለ። በሞትም በከባድ አካል ጉዳትም በቀላል አካል ጉዳትም በንብረት ውድመትም በተወሰነ ደረጃ የቀነሰበት ሁኔታ እንዳለ ነው የገመገም ነው ማለት ነው። እንግዲህ የትራፊክ አደጋ ለመቀነስ እንደተባለው በአሽከርካሪዎች ላይ ግንዛቤ መፍጠር፣ ህብረተሰቡ ላይ ግንዛቤ መፍጠር የግድ ስለሆነ በተለይ ከፍተኛውን ሚና የሚይዙት አሽከርካሪዎች ስለሆኑ በየደረጃው አሽከርካሪዎችን በአካል በማግኘት በመሰብሰብም በሚያሽከረክሩበት ጊዜ ቆም በማድረግም በተናጥልም በግሩፕም አሽከርካሪዎች ላይ ከፍተኛ የሆነ ግንዛቤ ለመፍጠር ጥረት ሲደረግ የከረመበት አመት ነው ብሎ ማስቀመጥ ይቻላል። እንግዲህ የትራፊክ አደጋዎች በርካታ ቢሆኑም በተለይ ከልክ በላይ መጫን፣ ትርፍ መጫን አንድ የአደጋ መንስኤ ነው። ከፍጥነት በላይ ማሽከርከር ትልቁ የአደጋ መንስኤ ነው። ርቀትን ጠብቆ አለማሽከርከር፣ የተሽከርካሪ የቴክኒክ ብልሽት፣ በእነዚህ ምክንያቶች አብዛኛውን የአደጋዎች የሚደርሱበት መንስኤ ናቸው ብለን የምናስባቸው እነዚህ ነው። የትራፊክ መብራቶች ከመጀመሪያውም ሲተከሉ ራሱን የቻለ ዓላማ አላቸው። ለእግረኛውም ለአሽከርካሪዎችም ትርጉም በሚሰጥ መንገድ የትራፊክ አደጋን ሊቀንስ በሚችል መንገድ ፋይዳ አላቸው ተብለው ነው የተተከሉት። ነገር ግን እነዚህ ትራፊክ መብራቶች በአብዛኛው ስራ ላይ አይደሉም። እነዚህ ችግር እንዲፈታውን ከትራንስፖርትና ሎጂስቲክስ ባለስልጣን ጋር እና ከትራንስፖርት መምሪያ ጋር ከባህር ዳር ጋር እየተነጋገርን ያለንበት ሁኔታ ነው ያለ እንጂ አሁን ፋክሽናል አይደሉም። መብራት እነሱ ፋክሽናል ባለመሆናቸው ደግሞ ለእኛ ለስራችን ራሱ ትልቅ እንቅፋት ፈጥሯል። መጨናነቅን እየፈጠረ ለአደጋም ትልቅ አስተዋጽኦ ነበር የሚያደርገው። እሱም ትልቅ ችግር ነው። አጋር ተቋማት ጋር ችግሩን ለመፍታት ስራ እየሰራን ያለንበት ሁኔታ ነው ያለው። ክልሉ የገጠመውን የጸጥታ ችግር ለመከላከል በተሽከርካሪዎች ላይ የተለያዩ ደንቦች ወጥተው ተግባራዊ እየሆኑ እንደሚገኙና እየተፈጸመ ያለውም ለህብረተሰቡ ጥቅም መሆኑን የአማራ ክልል የመንገድ ትራፊክ ደህንነት ምክትል ዘርፍ ኃላፊ ኮማንደር ደረጀው ተስፋዬ ያብራራሉ። መጋረጃ አላቸው ባጃጆች በባህሪያቸው። ከዚህ ጋር ተያይዞ ከህብረተሰቡ የመጣ ጥቆም አለ። መጋረጃው በራሱ አንድ ትልቅ የወንጀል መንስኤ ነው። ጥቆሞ በአብዛኛው ከህብረተሰቡ ነው የመጣው። በሌላ መንገድ የጸጥታ መዋቅራችን በራሱ ህግ የማስከበር ስራዎችን ሲሰራ ዋና እንቅፋት የሆነ ሲመጣ መጨረሻ ላይ እንደ ክልል አቅጣጫ ተይዞ በሁሉም ከተሞቻችን ላይ ውሳኔ እየተወሰነ ህግን የማስከበር ስራ ለመስራት አሁን መጋረጃቸውን የማስነሳት ስራ ተሰርቷል። አሁን የመጋረጃዎች በመነሳታቸውም አሽከርካሪዎች ሳይቀሩ ደስተኛ ናቸው። አብዛኛው ሰላምን የሚፈልጉ አሽከርካሪዎች ደስተኛ ናቸው። ህብረተሰቡም ደስተኛ ነው። አሁን ይሄ በመሆኑ የሚጎዳን ንፋስ ነው የሚመታን፣ ንፋስ አይጎዳንም። ግን በመጋረጃ ምክንያት ፍንዳታ እየተፈጸመ ጥይት ተኩስ እየተፈጸመ ሌሎችም እየተፈጸሙ ስለሆነ ይሄ መደረጉ መልካም ነው የሚል አስተያየት ነው ከተለያዩ ህብረተሰብ ክፍሎች እያገኘን ያለ ነው ማለት ነው። እና ለዚህ የክልሉ በየደረጃው ያለ የጸጥታ መዋቅር ጥምር ኃይሉ ከፍተኛ ስራ ሰርቷል። ትራፊክ አመራሮችና አባሎቻችን በየደረጃው ሰፊ ስራ ሰርተዋል። የትራፊክ ስራ ነው ብቻ ነው ብሎ ማስቀመጥም ስለማይቻል በጋራ የተሰራ በየደረጃ ያለ አመራርም በጋራ የሰራው ስራ ስለሆነ ይህን ተግባር እኛ አጠቃላይ ለትራፊክ ሰላማዊ እንቅስቃሴ መሆን ትልቅ ጠቀሜታ አለው የሚል ሀሳብ ነው ያለን። በቀጣይ አመት እንግዲህ የተጠናከረ የህግ ማስከበር ስራ መስራት አለብን ብለን ያሰብነው በመንገድ ትራፊክ ደህንነት ዘርፉ ላይ በተለይ ባለፈው አመት የታዩ ችግሮች፣ ተግዳሮቶች አሉ። አሁን ያነሷቸው ስርዓት አልበኝነት አለ፣ ህብረተሰቡ ለእንግልት የመዳረግ ትርፍ የመጫን ከታሪፍ በላይ የማስከፈል ያለ ሰሌዳ ማሽከርከር፣ በግማሽ ሰሌዳ ማሽከርከር እና ሌሎችም አጠቃላይ የትራፊክ ህግን ያለማክበር ችግሮች ስላሉ እነዚህን ከርብ ሊያደርግ የሚችል ስራ መስራት አለብን የሚል እንትን አለን እና አሁን የክረምት ወራት እቅድ አቅደን
እነዚህ ተግባሮች ከሌላው ከትራንስፖርት እና ሎጂስቲክስ ባለስልጣን ጋር በየደረጃው ከሚገኙ የትራንስፖርት ጽፈት ቤቶች ጋር ከትራንስፖርት ማህበራት ጋር በጋራ በመሆን እና ከክልሉ እና ከፌደራል የጸጥታ ተቋማት ጋር በጋራ በመሆን በዚህ ዘርፍ ላይ የሚታዩ ችግሮችን በዘላቂነት መፍታት አለብን፣ ህብረተሰቡ ላይ ያሉ እንግልቶችን መቅረፍ አለብን የሚል እቅድ አቅደን ወደ ተግባር የገባንበት ሁኔታ ነው ያለው። ሰላማዊ የትራፊክ እንቅስቃሴና ፍሰት እንዲኖር አደጋ እንዲቀንስ ትልቁን ሚና የሚጫወተው አንድ የመንግስት መዋቅር አለ። በየደረጃው ያለ የመንገድ ትራፊክ ደህንነት አመራርና ባለሙያ አለ። የትራንስፖርትና ሎጂስቲክስ ባለስልጣን አመራርና ባለሙያ በየደረጃው አለ። እነዚህ በጋራ እንዲሰሩ ማድረግ ይጠይቃል። በሌላ መንገድ አጋዥ አደረጃጀቶችን በየደረጃው እየመለመሉ ማሰልጠንና ወደ ስራ ማስገባት ይጠይቃል። ለምሳሌ የተማሪ ትራፊክ አለ፣ የተማሪ ክበባት አለ። በሌላ መንገድ በሶስተኛ ደረጃ ደግሞ ህብረተሰቡ ላይ ግንዛቤ መፍጠር አለብን። ህብረተሰቡ የአደጋም ተጎጂ ህብረተሰቡ ስለሆነ ራሱን ከአደጋ እንዴት መከላከል እንዳለበት፣ የትራፊክ ህጎች እንዴት መከበር እንዳለባቸው አጋዥ እንዲሆን ህብረተሰቡ ላይ አዌርነስ ግንዛቤ መፍጠር መቻል አለብን። በአራተኛ ደረጃ አሽከርካሪዎች ባለቤቶች ናቸው። ህዝቡ ሲኖር ነው አሽከርካሪዎች ሊኖሩ የሚችሉትና አሽከርካሪዎችም ለህግ መከበር ለደንበኛቸው ክብር መስጠት አለባቸው። ደንበኛቸው ማህበረሰብ ውስጥ ከሆነ ድረስ ህዝቡ ከሌለ መኖር ስለማይቻል፣ ደንበኛ ከሌለ መኖር ስለማይቻል ደንበኛ ክብር ነውና በዛ ልክ ህብረተሰቡን አክብረው የትራንስፖርት ህግና ደንቦችን አክብረው እንዲሰሩ አሽከርካሪዎች ላይ በከፍተኛ ደረጃ ስራ መስራት አለብን የሚል እንትን አለን። በዚህ ተምረው ህግን የማያከብሩ ካሉ ደግሞ አስተማሪ እርምጃ መውሰድ አለብን የሚል አስተሳሰብ ይዘን በሰፊው ስራ እየሰራን ያለንበት ሁኔታ ነው ያለ። ካለው ነባራዊ ሁኔታ አንጻር ቁጥጥር የምናደርግባቸውን ሴሌክት አድርገን እኛ ለቁጥጥር ሊመች ይችላል የምንላቸው ቦታዎች ላይ እየመረጥ ነው ቁጥጥር እናደርጋለን። ከዛ ባሻገር ቁጥጥር ስናደርግ የሚያጋጥሙ ችግሮች ይኖራሉ፣ ግን እነዛን ቶለሬት እያደረግን እየፈታን ቁጥጥር እያደረግን ነው ያለ ነው። በክልሉ የተፈጠረውን የሰላም አለመረጋጋት በትራፊክ ቁጥጥር ሂደቱ ላይ ተጽዕኖ እየፈጠረ መሆኑን ጠቅሰው ለሚፈጠሩ ችግሮችም መፍትሄ በማስቀመጥ ተግባሩን ማሳለጥ እንደሚቻልም ተጠቁሟል። ያለ ሰላም ሰላማዊ የትራፊክ እንቅስቃሴ መፍጠር አይቻልም። ሰላም ሲኖር ነው የትራፊክ እንቅስቃሴ ሊኖር የሚችለው። ዜጎች ከቦታ ቦታ የሚንቀሳቀሱት፣ አሽከርካሪዎች ከቦታ ቦታ መኪናቸውን ተሽከርካሪ ይዘው ሊንቀሳቀሱ የሚችሉት ሰላም ሲኖር ነው እና የሰላም መደፍረስ በትራፊክ እንቅስቃሴው ላይ ከፍተኛ ተጽዕኖ ይፈጥራል። የተቆጣጣሪ ትራፊኮቻችን በነፃነት ከቦታ ቦታ ተንቀሳቅሰው የትራፊክ አደጋን መከላከል፣ ለህብረተሰቡ ግንዛቤ መፍጠር፣ ለአደረጃጀቶች ግንዛቤ መፍጠር፣ ለአሽከርካሪዎች ግንዛቤ መፍጠር አይችሉም እና አሉታዊ ተጽዕኖ አለው። በየደረጃው የሚደርሱ አደጋዎችንም በሰዓቱ በ24 ሰዓት ወይም አደጋዎች እንደደረሱ ሪፖርት ወደኛ እንዳይደርሱ ራሱ አሉታዊ ተጽዕኖ አለው እና ሰላም ለሰላማዊ ትራፊክ እንቅስቃሴ ትልቅ ፋይዳ አለው እና አሁን ያነሳሷቸው ነጥቦች ተጽዕኖ ይሆናሉ የሚል ሀሳብ አለ። ውጤት የተገኘ አለ። ለምሳሌ አሁን ባልተሟላ ሰሌዳ የሚያሽከረክር እንደውም ምንም ሁለት አርገ የሌለው አሽከርካሪ ያንቀሳቅሰውን ከስንት አንድ ካልሆነ በስተቀር አሁን ሙሉ በሙሉ የተሻለ ነው ማለት ይቻላል። አንዱ የቁጥጥሩ አንዱ ውጤትም ነው። ከዛ ባሻገር ሌሎችንም ደንብ መተላለፎችም በተመሳሳይ ቁጥጥር እያደረግን ግንዛቤ የሚያስፈልጋቸውን ግንዛቤ እየፈጠር ነው። ቅጣት የሚያስፈልጋቸውም ደግሞ በደንብ መተላለፉ መሰረት ቅጣት እየወሰዱ እየተቀጡ ነው ያሉ ማለት ነው። የትራፊክ አደጋዎች የሚያመጡት ጉዳት ከፍተኛ በመሆኑ ማንኛውም ህብረተሰብ ለተግባሩ ትብብር በማድረግ የትራፊክ እንቅስቃሴ የተጠናከረ እንዲሆን መልእክታቸውን አስተላልፈዋል። ባለፈው ዓመት ያልሰራናቸው ብዙ ስራዎች አሉ ካለው የጸጥታ ችግር ጋር ተያይዞ። ስለዚህ ህብረተሰቡ ለዚህ ዘርፍ ልዩ ትኩረት ሰጥቶ በህይወቱም ህይወቱ እንዲጠፋ የሆነ ከባድ አካል ጉዳት እየደረሰበት፣ ቀላል አካል ጉዳት እየደረሰበት በሰፊውም ንብረት እየወደመ ስለሆነ ለዚህ የትራፊክ አደጋን ለመቀነስ ለምንሰራቸው ስራዎች ህብረተሰቡ ከጎናችን ሆኖ እንዲያግዘን ጥሪዬን አስተላልፋለሁ። ለአሽከርካሪዎች መግለጽ የምፈልገው ምንድነው፣ ህግና መመሪያዎችን አክብሮ ማሽከርከር ነው። ህግና መመሪያዎች ማለት ከቀበቶ ጀምሮ ተሽከርካሪው ማሟላት የሚገባውን ነገር አሟልቶ ማሽከርከር አለበት፣ ስልክ አለማውራት። ከዛ ባሻገር ደግሞ ትርፍ አለመጫን። አሁን ሚኒባሶችና ባጃጆች ነው የምናያቸው፣ ትርፍ መጫኖች አሉ። እነዛን ላለመጫን እና ህግ ለማክበር ራሳቸውን እንዲህ ማድረግ አለባቸው። ከዛ ባሻገር ለህብረተሰቡ በትርፍ መሄድ እንደ ባህል ቆጥሮታል እና ይህንን ደግሞ ህብረተሰቡ ትርፍ መጫን ባህል አይደለም በቃ
አንድ ሚኒባስ መጫን ያለበት 11 ከሆነ 12ኛ ለምን ይጫናል? አልጫንም 11ኛ በቃ በኋላ ያሉትን አልጫንም ብሎ ህብረተሰቡን በራሱ ትምርቱ አልገበው አረዳ ብሎ ሳይሆን ያወቀ የሚያጠፋም ስላለ ህብረተሰቡም ለህግ አስከባሩ ተባባሪ መሆን አለበት ትርፍላ ባለመጫን። ከዛ ባሻገር ደግሞ እንደዚህ የተለያዩ ዝርፊያዎች ሲከናወኑ የተለያዩ ወንጀሎች ሲከሰቱ ለጸጥታ ኃይልም ጥቆማ በመስጠትም በዚህ አጋጣሚ ትብብር እንዲያደርጉ የዜብራ ማቋረጫ መንገዶች ባሉበት የዜብራ ማቋረጫ መንገዶችን እንዲጠቀሙ የእግረኛ መንገድ በሌለባቸው እርግጥ ባህር ዳር በእግረኛ መንገድ አትታማ የእግረኛ መንገድ ባለባቸው በእግረኛ መንገድ እንዲያቋርጡ ከእግረኛ መንገድ የሌለባቸው መስመሮች በአጋጣሚ ኪስ መስመሮች ካሉ ግራ መስመራቸውን ይዘው እንዲንቀሳቀሱ በዚህ አጋጣሚ ማሳሰብ ፈልጋለሁ። ትግስት ምንዳ ህይወት እንዳልቀጥል